ሰላም ውድ የኢትዮ ፍሪቴክ ዩቲዩብ ቻናል ቤተሰቦች ዛሬ ቴሌግራምን እንዴት ኮምፒውተራችን ላይ ዳውንሎድ አድርገን መጠቀም እንደምንችል እናያለን። በጣም ቀላል ነው። ብራውዘራችሁን ትከፍታላችሁ። ከተታ ማንኛውም ብራውዘር ሊሆን ይችላል። እኔ ያለኝ ክሮም ስለሆነ ክሮምን ከፍታለሁ ማለት ነው። ክሮምን እንደከፈታችሁ ሰርች ባሩ ላይ ቴሌግራም ፎር ፒሲ ብላችሁ ሰርች ታደርጋላችሁ። ልክ እንደዚህ እኔ ከዚህ በፊት ሰርች አድርጌው ስለነበረ ወዲያው ያመጣልኛል። ከሚመጣላችሁ አማራጭ የመጀመሪያውን አማራጭ ተመርጡና ሰርች አድርጉ። ዳውንሎድ እንድታደርጉት ልክ እንደዚህ ሲያመጣላችሁ ጌት ቴሌግራም ፎር ዊንዶውስ 64 የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛን ዳውንሎድ እንድታደርጉ እንደዚህ ያዛችኋል። በጣም ትንሽ ነው፣ ወደ 30 ምናምን ሜጋባይት ነው። ዳውንሎድ ትሉታላችሁ። ኔትወርካችሁ ፋስት ከሆነ ወዲያውኑ ዳውንሎድ ያደርግላችኋል ማለት ነው። እንግዲህ ካልሆነ ኔትወርካችሁ ዳውንሎድ አድርጎ እስኪጨርስላችሁ ትጠብቁና ልክ እንደጨረሰ ኦፕን የምትሏን ትመርጣላችሁ። ኦፕን የምትሏን ከመረጣችሁ በኋላ እንደዚች ኢንስቶል አድርጉኝ ብሎ ያመጣላችኋል። እዚች ጋር ላንጉጅ መምረጥ ትችላላችሁ እናንተ የምትችሉትን። ነገር ግን ያው ኦፊሻል ላንጉጃችን እንግሊሽ ስለሆነ እኔ እንግሊሽ ነው የምችለው፣ እንግሊሽ መርጫለሁኝ። ከዛ ኦኬ የምትለዋን በተን እንጫናለን። ከዛን እዚች ጋር ዳይሬክተሪውን እንድንመርጥ ይጠይቀናል ማለት ነው። ዲፎልቱ ሲ ነው። እናንተ የፈለጋችሁት ላይ ማድረግ ትችላላችሁ፣ ግን በዲፎልቱ ብጭኑት ይመከራል። ስለዚህ ኔክስት ታደርጋላችሁ። አሁንም ኔክስት ታደርጋላችሁ። ከዛን እዚች ጋር ዴስክቶፕ ሾርት ከት እንዲኖር ከፈለጋችሁ ወይም ደግሞ ልክ አሁን እዚች ጋር ክሮም የምትለው አፕሊኬሽን እንደምታዩት ዴስክቶፕ ላይ እንዲታይ ከፈለጋችሁ እቺን ቼክ ቦክስ ኦን ታረጋላችሁ። አይታይ እዚች ጋር ሰርች አድርጌ ልክ እዚች ጋር እንደምታዩት ቴሌግራም ብላችሁ ሰርች አድርጋችሁ መጠቀም የምትፈልጉ ከሆነ እቺን ቼክ ቦክስ ታጠፋታላችሁ ማለት ነው። አሊያ ግን እንደዚህ አፕሊኬሽን አይኮኗ ዲስፕሌይ እንድታረግ ከፈለጋችሁ ቼክ ቦክሷን ታበራላችሁ። ከዛ ኔክስት ታደርጋላችሁ። አሁንም ኔክስት ላላችሁ ከዛን ኢንስቶል አድርጎ ይጨርስላችኋል ማለት ነው። ኢንስቶል አድርጎ እንደጨረሰላችሁ ኦፕን ወይም ደግሞ ላውንች የሚል ይመጣላችኋል። ልክ እንደምታዩት ላውንች ቴሌግራም የሚል ይመጣላችኋል። መጠቀም ከፈለጋችሁ ወዲያው መክፈት ትችላላችሁ። አለበለዚያ ግን እቺን ላውንች የምትሏን አጥፍታችሁ ፊኒሽ ብትሉት በቃ ጨረሳችሁ ማለት ነው። አሁን ላውንች የምትሏን ቼክ ቦክስ አብርቻት ፊኒሽ ብላት ግን ትከፍታለች ማለት ነው። አሁን የጫንኳ ቴሌግራም አፕሊኬሽን ትከፍታለች ማለት ነው። ከዛን እንደከፈተችልኝ ስታርት ሜሴጅ የምትል ትመጣለች። እሷን ክሊክ አድርጌ ቀጥታ ቴሌግራሜን አክቲቭ ማድረግ እችላለሁ። በጣም ቀላል ነው። ይሄው እንደምታዩት አሁን ቴሌግራም አፕሊኬሽንን ኢንስቶል አድርጌያለሁ በሚገባ። አሁንም እንደምታዩት ስታርት ሜሴጂንግ የምትል መታለች። ቴሌግራም ዴስክቶፕ ይለናል እዚች ጋር። ከዛም እንደምናደርገው ኔክስት ወይም ደግሞ ስታርት ሜሴጅ የምትለዋን እንጫናለን ማለት ነው። አሁን እዚች ጋር በሁለት አይነት መልኩ ቴሌግራማችሁን ሎጊን ማድረግ ትችላላችሁ። አንደኛው ሜተድ እዚች ጋር ኪዋር አለ። የስልካችሁ ላይ ቴሌግራማችሁ አክቲቭ ከሆነ ሴቲንግ ውስጥ ትገቡና የቴሌግራም ሴቲንግ ውስጥ ትገቡና ዲቫይስ የምትላለች ዲቫይስ ውስጥ ስትገቡ ሊንክ ዊዝ ዴስክቶፕ የምትላለች እሷን ስትጫኑ ካሜራ ያመጣላችኋል። ካሜራ ካመጣላችሁ እዚህ ኪዋር ላይ ስታስነብቡት ቀጥታ ይከፍታል፣ ኮድ ሳይጠይቃችሁ ማለት ነው። አለበለዚያ ግን እዚች ጋር ኦር ሎጊን ዊዝ ዩር ፎን ነምበር በሚለው መግባት ትችላላችሁ። እዚች ጋር ዳይሬክት ስልካችሁን ታስገባላችሁ። ካስገባችሁ በኋላ ኔክስት ማድረግ ነው። ኔክስት እንዳደረጋችሁ ኮድ ይልክላችኋል። ኮድ የሚልክላችሁ በስልክ ቁጥራችሁ ሊሆን ይችላል። ስልካችሁን ቼክ ታደርጋላችሁ። አሊያም ደግሞ ቴሌግራማችሁ ስልካችሁ ላይ ክፍት ከሆነ ቴክስት ከምትጠብቁ ቴሌግራም ላይ ቶሎ ነው የሚደርሰው። ስለዚህ ቴሌግራማችሁ ላይ ገብታችሁ ወዲያውም የሚመጣላችሁን ኮድ ታስገቡና ሎጊን ታደርጋላችሁ። ከዛን ቱ ስቴፕ ቨሪፊኬሽን ካላችሁ ቱ ስቴፑን አስገብታችሁ ታሳልፋላችሁ። ከዛን ቴሌግራማችሁ ፍሪ ይሆናል ማለት ነው። ቱ ስቴፕ ከሌላችሁ ግን ቀጥታ ነው የሚከፍተው። ስለዚህ ቴሌግራም ዴስክቶፕን ኮምፒውተራችሁ ላይ እንደዚህ መጠቀም ትችላላችሁ። አንዳንዴ እንደዚህ አፕዴት
ሊጠይቀን ይችላል ስለዚህ ምን አድርጋለን አፕዴት እናደርጋለን እዛው ላይ እዛው ራሱ አፕዴት ያድርግና መልሶ ይከፍትልናል ማለት ነው በጣም ቀላል ነው ለክ እንደዚህ እንደምታዩት አሁን ራሱ አፕዴት አድርጎ መልሶልኛል ማለት ነው ቀደም እንደምታዩት እዚች ጋር ከሴቲንግ አጠገብ የነበረችው አፕዴት የለችም ማለት ነው ስለዚህ በዚህ መልኩ ዴስክቶፕ ቴሌግራምን ወይም ደግሞ ቴሌግራም ፒሲያችሁ ላይ መጠቀም ትችላላችሁ ማለት ነው በቀጣይ ቪዲዮ how to login የሚለውን እናያለን እና ሌሎችም ቲፖችን እንጨምራለን ማለት ነው ለዛሬ የነበረን ቪዲዮ ይህን ይመስላል ቪዲዮን ከወደዳችሁት ላይክ ሼር እንዳይረሳ ሐሳብ ካላችሁ ሐሳባችሁን ኮሜንት ላይ አስቀምጡልኝ አዳዲስ ቪዲዮ ስንለቅ ቶሎ እንዲደርሳችሁ የደወል ምልክቱን መጫናችሁን እንዳትረሱ መልካም ጊዜ